ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ጎመን ጥብስ ነው። በጣም አሪፍ ሲምፕል ቀላል ትወዱታላችሁ። ምን እንዳለኝ ገልጻለሁ። እሺ እዚህ ጋር ያሉኝ ነገሮች ገልጻለሁ። እዚህ ጋር ጎመን አለኝ። ጎመኔን በደንብ አጥቤዋለሁ። ጎመናችሁን በደንብ አርጋችሁ ጠቡ። እዚህ ጋር አንድ ቲማቲም አለኝ። እዚህ ጋር 2 የሾርባ ማንኪያ ነጭ ሽንኩርት አለኝ። እዚህ ጋር ቅመም አለኝ። 1 የሻይ ማንኪያ የተጠቀምኩት መከለሻ። እዚህ ጋር 1 የሻይ ማንኪያ ነው የተጠቀምኩት ትልቁ ቅቤ የተጠቀምኩት። እዚህ ጋር ኳሊቲ ስጋ ነው። ስጋ አሪፍ ተጠቀሙ። እዚህ ጋር ሽንኩርት አለኝ፣ ጨው አለኝ፣ ዘይት አለን። እንዴት ነው የምንሰራው? በጣም ቀላልና ምርጥ ስራ ነው። ትወዱታላችሁ። ሲምፕል የሆነ ነው። ወደ አሰራሩ እንሄዳለን። እሺ መጥበሻ ጥጃለሁ፣ ዘይት አድርጋለሁ። ከዛ ስጋችንን እንጠብሳለን ለ4-5 ደቂቃ በደንብ አድርገን ስጋውን እንጠብሳለን። እንደነገርኳችሁ ኳሊቲ ጥሩ ስጋ ተጠቀሙ። ለ4-5 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ የተጠበሰ እዚህ ደርሰናል። ምን እንጨምራለን? ሽንኩርታችንን እንጨምራለን። ሲምፕል ስራ ነው የምንሰራው ብያችኋለሁ። ነጭ ሽንኩርት እንጨምራለን። ቲማቲማችንን እንጨምራለን። ጨው እንጨምራለን። አሁን ይሄንን ለ10 ደቂቃ በደንብ አድርገን አብረን እንጠብሰዋለን። ከቲማቲሙ ከነጭ ሽንኩርቱ ከስጋው ጋር ሲምፕልና ቀላል ነው። ነጭ ሽንኩርቱ በደም መሞት አለበት፣ ቲማቲሙ በደም መሞት አለበት ማለት ነው። ከዛ ይሄንን እንጠብሳለን። ከ10 ደቂቃ በኋላ ቀጣዩን አብረን እናያለን። እሺ ይኸውላችሁ አያችሁ እንዴት እንደተጠበሰ ሲምፕልና ቀላል ነው የምንሰራው ብያችኋለሁ። ምን እንጨምራለን? ጎመናችንን እንጨምራለን። ጎመናችንን እንጠብሳለን። አሁን ይሄ ፈጣን አድርጋችሁ ለቁርስ ለመክሰስ ለፈለጋችሁት መመገብ ትችላላችሁ። አሁን ጎመናችንን በዚህ ከስጋው ጋር ጥብስ እናደርጋለን። ከዛ ቀጣዩን አብረን እናያለን። 5-6 ደቂቃ ይፈጃል። ከዛ ቀጣዩን አብረን እናያለን። ጎመናችንን በደንብ እንጠብሳለን። ክዳን ያስፈልገዋል። እንከድነዋለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ እንደዚህ ተጠብሷል። ትንሽዬ ውሃ እንጨምራለን። መረቅ እንዲኖረው ትንሽዬ ውሃ እንጨምራለን። ከዛ ምን እንጨምራለን መሰላችሁ? ቅቤ እንጨምራለን። ከዛ እናበስለዋለን ማለት ነው። በቃ ይሄንን ጋዛችንን ለትንሹ ቀንሰን ለ7-8 ደቂቃ እንጠብሰዋለን። ድጋሚ እናበስለዋለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ እንደዚህ ምርጥ ሆኗል። ቀላልና ምርጥ ነው እንደነገርኳችሁ። ምን እንጨምራለን? ትንሽዬ ቁንዶ በርበሬ እንጨምራለን። ከዛ እሱን ለ2 ደቂቃ እንጠብሳለን። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ ይኸውላችሁ የዛሬ ጎመን በስጋዬ ቀላልና ሲምፕል የሆነው ጥብስ ይሄው ሰርች አቅርብላችኋለሁ። ሳይድ ማባያ ደግሞ ዮጉርት በአርጌ በሚጥሚጣ እና ቅቤ አርጌበት ሳይድ ማባያ ነው። ዳቦ አለ። ከፈልጋችሁ እናንተ እንጀራ የፈልጋችሁ መጠቀም ትችላላችሁ። ለዛሬ ይሄ ነበረ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ለዛሬ ቻው።